ደግሞ አምልኳችንን የእግዚአብሔርን ቃል በመካፈል እንቀጥላለን። ጌታ ስሙ የተባረከ ይሁን። እግዚአብሔር እንደፈቀደልን መንፈስ ቅዱስ እንደረዳን የእግዚአብሔርን ቃል አብረን እንካፈላለን። እንደምታስታውሱት ባለፉት ሁለት ሳምንቶች በወንድማችን ናትናኤል በኩል እግዚአብሔር በኤፌሶን 5:18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ በሚል ቃል እግዚአብሔር ይናገረን ነበር። ወንድማችን ያለውን ቀጥታ በጠቅስ መንፈስ ቅዱስ ከምንለማመደው ኃይል በላይ ከምንናገረው ልሳን በላይ ከሚሰማንም ፕሬዘንስ በላይ የከበረ ነው ብሎ ነበር። ይሄ ቀጥታ እሱ ያለውን ነው ኮት ያደረኩት። መንፈስ ቅዱስ ከምንለማመደው ኃይል በላይ ከምንናገረው ልሳን በላይ ከሚሰማን ፕሬዘንስ በላይ የከበረ ነው ብሎ ነበር። ጌታ ኢየሱስ ስሙ ይባረክ። ይሄ የከበረ መንፈስ ቅዱስ ዛሬ በመካከላችን አለ። ስለዚህ መንፈስ ቅዱስ ማንነት አልባ ኃይል አይደለም ማለት ነው። ማንነት ያለው ነው። የእግዚአብሔር ቃል ሲናገር ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። ኃይል ወይም ደግሞ ፕሪንሲፕል አያዝንም። መንፈስ ቅዱስ ግን አምላክ ስለሆነ እርሱ ደግሞ ዛሬ በመካከላችን ስላለ እግዚአብሔርን እናመሰግነዋለን። ከኔ ጋር ዛሬ አብረን የምንካፈለው ቃል ደግሞ ቆም ብለን ራሳችንን እንድናይ ተሐድሶ በሚል አርስት ነው። ተሐድሶ ምን ማለት ነው? መታደስስ ያስፈልገናል ወይ? እንዳንታደስስ የሚያደርገን ምንድን ነው? መንገዱስ ምንድን ነው? የሚሉትን እነዚህን ሐሳቦች አብረን እናያለን። እና እንድናደርግ ያሰብኩት ምንድን ነው? ቴዎሬቲካሊ ነገሩን ከማስቀመጥ የብሉይ ኪዳን ውስጥ ሄደን የእስራኤል ሕዝብ ሂስቶሪካል የሆነ የነበረ ታሪክ ከእግዚአብሔር ጋር ባለው ሪሌሽንሺፕ ለመታደስ የሄደበትን መንገድ ለምን መታደስ እንዳስፈለገው ታሪኩን ነው እየተከተልን የምንሄደው ማለት ነው። በእስራኤል አሁን ደግሞ ቤተ ክርስቲያን ማለት ነው በአዲስ ኪዳን። ስለዚህ እንሄድና የእስራኤል ሕዝብ ምንድን ነበረ? ሂስቶሪካል ነው ደግሞ እንትን ነው ይሄ ላይቭ ይሆናል ማለት ነው። በእኛ ደግሞ ምን ማለት ነው ያ የሚለውን አብረን ታሪኩን እየተከተልን በዛ ውስጥ መታደስ የሚለው ምን እንደሆነና ከኛም ደግሞ ምን ኤክስፔክት እንደሚደረግ አብረን እናያለን። ስለዚህ ሁላችንም ሰቆቃወ ኤርምያስ ምዕራፍ 5ን እናወጣና በጌታ ስም አብረን እናነባዋለን። ሰቆቃወ ኤርምያስ ምዕራፍ 5 ምናልባት ይሄንንና ከዚህ በኋላ አንድ ወይ ሁለት ጥቅስ አውጡ ብላችሁ ነው ሌላው ስክሪን ላይ ስለሚወጣ እኔን ትከተሉኛላችሁ ማለት ነው። ሁሉንም ጥቅስ ማውጣት ላይ ያስፈልገን ይችላል። እኔም አነባዋለሁ ስክሪኑም ላይ ሊወጣ ይችላል። ሰቆቃወ ኤርምያስ ምዕራፍ 5 በጌታ ስም አነባዋለሁ። አቤቱ የሆነብንን አስብ ተመልከት፣ ስድባችንንም እይ። ርስታችን ለእንግዶች ቤታቻችን ለሌሎች ሆኑ፣ ደሃ አደጎችና አባት የሌለን ሆነናል። እናቶቻችን እንደ መበለቶች ሆነዋል። ውሃችን በብር ጠጣር፣ እንጨታችን በዋጋ ገዛን። አሳዳጆቻችን በአንገታችን ላይ ናቸው። እኛ ደክመናል፣ ረፍት የለንም። ለግብፃውያን ለአሶራውያን እንጀራ እንጠግብ ዘንድ እጅ ሰጠን። ለአባቶቻችን ኃጢአት ሰሩ፣ ዛሬም የሉም፣ እኛም በደላቸውን ተሸከምን። ባሪያዎች ሰልጥነውብናል፣ በእጃቸው የሚታደገን የለም። ከምድረ በዳ ሰይፍ የተነሳ በሕይወታችን እንጀራችንን እናመጣለን። ከሚቃጠል ከራብ ትኩሳት የተነሳ ቁርበታችን እንደ ምድጃ ጠቆረ። በጽዮን ሴቶቻችን በይሁዳም ከተሞች ደናግል አጎሳቆሉን። አለቆች በእጃቸው ተሰቀሉ፣ የሽማግሌዎች ፊት አልተፈታም። ጎልማሶች ወፍጮን ተሸከሙ፣ ልጆቹም ከእንጨት በታች ተሰናከሉ። ሽማግሌዎች በአደባባይ፣ ጎልማሶች በበገናቸው ተሻሩ። የልባችን ደስታ ቀርቷል፣ ዘፈናችን ወደ ለቅሶ ተለውጧል። አክሊል ከራሳችን ወድቋል፣ ኃጢአት ሰርተናልና ወየውልን። ስለዚህ ልባችን ታሟል፣ ስለዚህ ነገር ዓይኖቻችን ፈዘዋል። ስለ ጽዮን ተራራ ባድማ ሆናለችና ቀንበሮችም ተመላልሰውባታልና። አቤቱ አንተ ለዘላለም ትኖራለህ፣ ዙፋንህ ከትውልድ እስከ ትውልድ ነው።
ስለምን ለዘላለም ትረሳናለህ? ስለምንስ ለረጅም ዘመን ትተውናለህ? አቤቱ ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደቀድሞ አድስ። ነገር ግን ፈጽመ ጥለህናል፣ እጅግ ተቆጥተሃል። አቤቱ ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደቀድሞ አድስ። እስቲ ጌታ እንዲባርክ መንፈስ ቅዱስን እየጋበዝን እንጸልያለን። ይሄ ጌታ መንፈስ ቅዱስ ይሄ ከሁሉም ነገር የከበረ ነው ተብሎ سنማር የነበረው ጌታ መንፈስ ቅዱስ በመካከላችን እንዲሰራ፣ ህልውናው በመካከላችን እንዲገለጥ፣ ቃሉን እንዲያበራልን። የእግዚአብሔር ቃል በመዝሙር 89:14 ላይ እንደዚህ ይላል፣ ጽድቅና ፍትህ የዙፋንህ መሰረት ናቸው፣ ምህረትና ታማኝነትም በፊትህ ይሄዳሉ ይላል። ሃሌሉያ። ጽድቅና ፍትህ የዙፋንህ መሰረቶች ናቸው፣ ምህረትና ታማኝነትህም በፊትህ ይሄዳሉ። ሃሌሉያ። ይህንን ጌታ ነው የምናመልከው። ጽድቅና ፍትህ በዙፋኑ መሰረቶች የሆኑ፣ ምህረትና ታማኝነቱ በፊቱ የሚሄዱ። ሃሌሉያ። ብዙ ነገስታቶች በዚህ ሰዓት አሉ። ብዙ ፓላሶች በነገስታት ተሞልተዋል። የትኞቹም ግን ይሄ ሊባልላቸው አልቻለም። ጽድቅና ፍትህ የዙፋንህ መሰረቶች ናቸው፣ ምህረትና ታማኝነትም በፊትህ ይሄዳሉ። ሃሌሉያ። ይህንን ጌታ ነው የምናመልከው። ሃሌሉያ። ይሄ ጌታ ነው በመካከላችን ያለው። ሃሌሉያ። ኦ ሃሌሉያ። የናዝሬቱ ኢየሱስ ድንቅ ነህና ደስ ይለናል። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ የዚህ መለኮት ተካፋይ ስላደረከን እናመሰግናለን። የዚህ መለኮት ጽድቅና ፍትህ የዙፋኑ መሰረቶች የሆኑ፣ ምህረትና ታማኝነት በፊቱ የሚሄዱ። ሃሌሉያ። ዛሬም እኛም ተስማምተን እንዲህ እንላለን፣ አቤቱ ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደቀድሞ አድስ እንላለን። ሃሌሉያ። ኦ ጌታ መንፈስ ቅዱስ ወይ ትችላለህ። ኦ ጌታ መንፈስ ቅዱስ ወይ ትችላለህ። ሃሌሉያ፣ ሃሌሉያ። እግዚአብሔር መንፈስ እያንዳንዳችንን ተቆጣጠር። በጌታ በኢየሱስ ክርስቶስ ስም ክፉና ጨለማ ሁሉ የታሰረ ይሁን፣ ጉልበቱ ሁሉ ሽባ ይሁን በናዝሬቱ በኢየሱስ ክርስቶስ ስም። ይህ ስፍራ ያንተ ፍትህ እውነት የሚነገርበት ስለሆነ የኔንም አንደበት በኢየሱስ ክርስቶስ ደም እግዚአብሔር ሆይ የኔንም አንደበት በመንፈስ ቅዱስ ኃይል ተቆጣጠር። ስለ ሁሉ ተመስገን በጌታ በኢየሱስ ክርስቶስ። ሃሌሉያ። ጌታ የተመሰገነ ይሁን። መዝገበ ቃላት ላይ ቀጥታ መታደስ የሚለውን ቃል ሳይ መጠገን፣ መለወጥ፣ እንደገና መሰራት፣ መመለስ ይላል። መጠገን፣ መለወጥ፣ እንደገና መሰራት፣ መመለስ። በጣም ኮመን የሆነ ቋንቋ ስለሆነ ተሐድሶ ሲባል መታደስ ለሁላችንም ትርጉም ይሰጣል አይደል? መታደስ ሲባል አብሮ የተሸከማቸው ነገሮች አሉ፣ መበላሸት፣ ያልተስተካከለ ነገር፣ ማርጀት። እነዚህ ነገሮች አብሮ ተሸክሟቸው ነው የሚመጡ አይደል? መታደስ ሲባል በኮመን ሴንስ ግን ቃሉ ብዙ አቢዩስ ስለተደረገ ከዚህ ከመንፈሳዊ ሙጭ ጥልቅ መታደስ ምናምን እየተባለ ብዙ አቢዩስ ስለተደረገ ምናልባት መንፈሳዊ መታደስ ብንለው ጥሩ ሊሆን ይችላል። መንፈሳዊ መታደስ በኢሳይያስ 30 ላይ ሲናገር እንደዚህ ይላል፣ 15 ላይ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆናችኋል፣ እናንተም እንቢ አላችሁ ይላል። እንደምታስታውሱት መዝሙር 23 ላይ ደግሞ ዳዊት ሲናገር ማለት ነፍሴን መለሳት ስለ ስሙም በጽድቅ መንገድ መራኝ። ስለዚህ መታደስ ስንል ምንን በዋናነት የያዘ ነው? መመለስ ወደ ቀድሞ ነገር፣ ወደ ሶርሱ፣ ወደ ምንጩ፣ ወደ ነበረበት ነገር መመለስ ማለት ነው። ግን አንድ ነገር ወደ ቦታው ተመለሰ ስንል የቀድሞውን ነገር ብቻ መምሰል አይደለም። በእግዚአብሔር ቃል ላይ የተሻለ አድርጎ ያድሰዋል። ከበፊቱ በተሻለ መንገድ እግዚአብሔር ያድሳል።
በሐጌ ምዕራፍ 2 ላይ እንደምታስተውሉት ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል። እግዚአብሔር ሲያድሰን ስንመለስ ከበፊተኛው በበለጠ ክብር ውስጥ ነው የሚያስገባን ማለት ነው። ኢዮብን እንደምታውቁት የኢዮብ ታሪክ ላይ ኢዮብ ያንን ሁሉ መከራ ካለፈና ካጣ በኋላ በኢዮብ 42:10 ላይ እግዚአብሔር ምርኮ መለሰለት። እግዚአብሔርን ቀድሞ በነበረው ፋንታ ሁለት ጥፋ አድርጎ ሰጠው ይላል። ስለዚህ መታደስ ስንል ቀድሞ ከነበረው ነገር ላይ የተሻለ የተለየ የከበረ የሁለተኛው ቤት የሚከብር ነው ስለሚል ያ ኤክስፔክቴሽን በውስጣችን መኖር አለበት ማለት ነው። በጠቅላላው ግን ስለመታደስ እናወራ መጽሐፍ ቅዱሳችንን ብናየው ከፍጥረት እስከ ራእይ ሪስቶሬሽን ነው አይደል? ከፍጥረት እስከ ራእይ ፍጥረት አንድ ሲጀምር ምን ይላል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ራእይ 21 እና 22 መጨረሻው ላይ 21 ላይ ሲናገር ደግሞ ምን ይላል? አዲስ ሰማይና አዲስ ምድር አየው፣ ከእንግዲህ በኋላ ባህርም የለም። ቅድስቲቱ ኢየሩሳሌም አዲስቱ ኢየሩሳሌም ለባሏ ተሸልማ እንደምትመጣ ከሰማይ ከእግዚአብሔር ዘንድ ስትወርድ አየው ይላል። ስለዚህ the whole ነገሩን ስታዩ ትልቅ ጃንጥላ መዘርጋት አለብን ማለት ነው። መታደስ የሚለውን ነገር ልናይ አንድ ትልቅ ጃንጥላ ለሱ ምንድነው? እግዚአብሔር ሰማይና ምድርን ፈጠረ በመጀመሪያው ቀን፣ ሲጨርስ ደግሞ ራእይ ላይ አዲስ ሰማይና አዲስ ምድር አየው ይላል። ስለዚህ the whole bible restoration ነው ማለት ነው። ምንም ሊያስቆመው የማይችል አሮጌው ነገር አልፎ አዲሱ እንደሚመጣ ምስቅልቅሉ ነገር እንደሚመጣ እንደሚቆም የእግዚአብሔር ቃል ይናገራል። ስለዚህ የትልቁ ጃንጥላ ውስጥ ሆነን ነው ትናንሾቹን ነገር የምናየው ማለት ነው። አንዳንድ ጊዜ አንዳንድ ዛፍ ላይ ትኩረት ስናደርግ ጫካውን እንረሳዋለን። ይሄ የእግዚአብሔር ቃል ሙሉ ሪስቶሬሽን ነው። የኔ ህይወት ሪስቶርድ የተደረገ ነው። በክፉ መንገድ ላይ ሄጄ እግዚአብሔር መልሶኝ ነው። ቤተክርስቲያን ብዙ ጊዜ ወድቃ እግዚአብሔር አንስቷት ነው። የሁላችንንም ታሪክ ብታዩ ከነበርንበት እግዚአብሔር ሪስቶር እያደረገ ነው የሚያመጣን። ስለዚህ የመጽሐፍ ቅዱስ ሙሉ ሐሳቡ ሪስቶሬሽን። ስለዚህ በምንድን ነው ማለት ነው? በዚህ የጊዜ ማዕቀፍ ውስጥ ነው ማለት ነው የምናየው። አንድ ሰው አንድ እግዚአብሔር ሰው አንድ ጊዜ ምን አለ? መጽሐፍ ቅዱሳችሁን አውጡ አለና ኦሪት ዘፍጥረት ምዕራፍ 1 ቁጥር 0 ላንብብላችኋል። እና ቁጥር 0 ምን ይላል አለ? በመጀመሪያ ሳይጀመር እግዚአብሔር ነበረ። መጀመሪያውን ራሱ የጀመረው እግዚአብሔር ነው። የመጀመሪያ መጀመሪያ አለው ማለት ነው። እግዚአብሔር ከዛ በፊት ነበረ። ግን ለኛ በእግዚአብሔር የጊዜ ማዕቀፍ ውስጥ በፍጥረት አንድ ጀምርና ራእይ ላይ ደግሞ የሚሆነውን ይነግረናል። እግዚአብሔር ግን በዚህ ውስጥ ብቻ የተካተተ አምላክ አይደለም። ከዚህ ውጭም መጀመሪያውን የጀመረው ልዑል እግዚአብሔር አምላክ በመካከላችን አለ። ነገሮችን ግን ስናይ ለኛ በሚገባን እኛ ፕሮግራም በሆንበት በዚህ ውስጥ እና ያለን እርሱ ምንድነው? በዚህ የጊዜ ማዕቀፍ ውስጥ ነው ማለት ነው ነገሮቹን እናየው። the whole የመጽሐፍ ቅዱስ ታሪክ እግዚአብሔር ሰማይና ምድርን ፈጠረ፣ የሰው ልጅ ደግሞ ከሌላ ኃይል ሰማ፣ በአንድ ሰው ምክንያት ኃጢአት ወደ ምድር ገባ ይላል። እንግዳ ነው ኃጢአት ለምድር ገባ፣ አበላሸ። መበላሸት ከሌለ መታደስ የለም። ስለዚህ the whole pointu እኛ መታደስ ያስፈልገናል ወይ ስንል ተበላሽተናል ወይ የሚለውን ጥያቄ ማንሳቱ ግድ ይላል ማለት ነው። እኔ አነሳውላችሁ ታሪክ ይሄ ሰቆቃው ኤርሚያስ ላይ ያለው ታሪክ ባክግራውንዱን ብናገር ምንድነው የሆነው? እግዚአብሔር ተናግሯቸው እስራኤሎቹን አልሰማሉ። ደጋግሞ ተናገራቸው። ጣዖትን ወደ ማምለክ ያዘነበሉ ስለመጡ ለማሳልፎ ሰጣቸው፣ ለባቢሎናውያን አሳልፎ ሰጣቸው። እንግዲህ ጣዖትን ነው ማምለክ የፈለጋችሁት እንኩ ብሎ ለባቢሎናውያን ዋና ጣዖት ለሚያመልኩት አሳልፎ ሰጣቸው። ባቢሎናውያን ደግሞ መጡና ኢየሩሳሌም ቤተ መቅደሱን ሁሉን አፈረሱና የቀሩትን ደግሞ ሰብስበው ምን አደረጓቸው? በግዞት ወደ ባቢሎን ወሰዷቸው። ለምንድን ነው ይሄን ታሪክ ማየት ያስፈልገን? ለምን ከረንት የሆኑ ኒውሶች አንነጋገርም? ለምን ስለ ራሽያና ዩክሬን ወይም አገራችን ስላለው ሁኔታ ለምን አናነሳም? ለምን ብዙ ከረንት የሆኑ ኒውሶች ይያሉ? የድሮ ታሪክ ውስጥ ምን አስገባል? ለምንድን ነው የእስራኤልና የባቢሎን የድሮ ታሪክ አንስተን የምንነጋገረው? ለምን ወደዛ ታሪክ ሄደን ጠቃ ያለን ስናየው በጣም የሚገርማችሁ ነገ እንኳን ከሚመጣው ኒውስ የተሻለ አፕዴት የሆነ ኒውስ ይሄ ነው። እግዚአብሔርም አልተለወጠም፣ ሰውም አልተለወጠም። ዓለምን ስታዩ ይሄ መጽሐፍ ቅዱስ ልክ መሆኑን ያሳያችኋል። የነገሮች ሁሉ ነገር በዚህ ውስጥ የተጠቃለለ ነው። ከእግዚአብሔር ሐሳብ ውጪ የሆነ ነገር የለም ማለት ነው። በጣም የሚገርማችሁ ግን
ልቤን በጣም የነካኝ ይሄን ሲዘጋጅ ኤርሚያስ 29 19 ላይ ጥቅስ አታውጡ ብያችኋለሁ። እዛም ላይ ስለሚወጣ እንደዚህ ይላል። ለምን እንደዚህ እስራኤሎች ለባቢሎን አልፈው እንደተሰጡ ሲናገር ኤርሚያስ 29 19 ላይ ይህም የሆነው ቃሌን ስላልሰሙ ነው ይላል እግዚአብሔር። በማለዳ ተነስቼ ባሪያዎቼ ነቢያትን ወደ እነርሱ ሰድጃለሁ እናንተ ግን አልሰማችሁም ይላል እግዚአብሔር። በማለዳ ተነስቼ ይላል እግዚአብሔር። አርሊ በማለዳ ሄ ስትቸኩሉ አርጀንት ሲሆን ነገሩ ሳይዘገይ የምትደርሱበት አለ አይደል? እግዚአብሔር ነው እኮ ይሄን የሚለው። በማለዳ ተነስቼ ነግሬያቸው ነበር ይላል። ለካ እግዚአብሔር በማለዳ ይናገራል። አቤልና ቃየልን ታሪክ ካያችሁ እግዚአብሔር ምን ይለዋል? ኃጢአት በደጅ ታደባለችና ሰልጥንባት። በማለዳ ተነግሮት ነበር። በማለዳ ተነግሮን እኮ ረፍዶብን ነው። በማለዳ እኮ ተነግሮ እኮ መሽቶብን እኮ ነው ብዙ ነገር የሆነው። እግዚአብሔር ሳይናገር የሚያደርገው ነገር የለም። በማለዳ ተነስቼ ነግሬያቸው ነበር አለ። ዛሬም እኮ በማለዳ የሚናገረን ሳይረፍድ እንድንሰማው እኮ ነው። ሳይመሽብን ውድቅት ሳይሆን እግዚአብሔር በማለዳ ይናገራል። አርጀንትሊ ይናገራል። በማለዳ ተነስቼ ይላል። ራሱ ሴንሱን አስቡት። እግዚአብሔር የሚተኛ አምላክ ነው። በማለዳ ተነስቼ እኮ ነግሬያቸው ነበረ፣ ግን አልሰማ አሉኝ። ይህም የሆነው ቃሌን ስላልሰሙ ነው ይላል። ስለዚህ ነው ወደዚህ ሄደን ይህንን ታሪክ የምናየው። በሮሜ 15 ላይ ሲናገር ምን ይላል? እስራኤሎች እንዴት ከሙሴ ጋር እንደተባበሩ ከሚከተላቸው አለት ውሃ እንዴት እንደጠጡ የአለትም ክርስቶስ ነው ይልና ከዛ ሲናገር ይላል በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈ ሁሉ ለትምህርታችን ተጽፏልና። በመጽናትና መጽሐፍት በሚሰጡት መጽናናት አስቀድሞ የተጻፈ ሁሉ ለትምህርታችን ተጽፏልና። ሃሌሉያ። ስለዚህ ነው የድሮ ታሪክ የሚመስል አዲስ የሆነ ነገር የምንነጋገረው። ስለዚህ ነው ከረንት የሆኑት ነገሮች ሳይሆኑ ይሄ እግዚአብሔር ቃል የበለጠብን። በአንደኛ ቆሮንቶስ 10 ላይ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋል፣ ያም ማለት ክርስቶስ ነበር ይልና ይህ ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። አንደኛ ቆሮንቶስ ምዕራፍ 10 ላይ ነው ቁጥር 11 ላይ ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። አሁን ትልቁን ጥያቄ ላንሳ። መታደስ ያስፈልገናል ወይ? በጣም የሚገርማችሁ ነገር ሰቆቃወ ኤርምያስ ላይ ያለውን ቃል ስናይ አቤቱ የሆነብንን ነገር አስብ ብለው ዝርዝሩን ተናግረው መጨረሻ ላይ ይሄ ነገር ስለሆነ እውነቱ መታደስ ያስፈልገናል አሉ። እኛ የሆነብን የምንለው ነገር አለን ወይ? ነው እያሸበሸብን እየዘመርን ኢትስ ኦኬ ምን ላይ ነን ያለ ነው? ኢትስ ኦኬ ካልን መታደስ የሚለው ነገር በእኛ ላይ አፕላይ አያደርግም። አንድ ጊዜ አንድ ጻል ልጅ አመመው እና እናቱ ለተወሰነ ጊዜ ለአንድ ሳምንት ያህል ፔን ኪለር ምንም እየሰጠችው አቆየችው። ግን አንዳንድ ከባባድ ምልክት እያየች ስታይ ሆስፒታል ይዘው ሄደች ማለት ነው። እና ሆስፒታል ሲሄድ ሆስፒታል ውስጥ የልጆች መጫወቻ ስላለ ልጁ ከፔኑ ዲስትራክት ሆነ። ምኑን አየ? መጫወቻውን አየ። ከዛ ዶክተሩ መጣና ልብስህን አውልቅ ሲለው አም ኦኬ አለ። መጫወቻውን ነው የፈለገው። ልብሳችንን ለማውለቅ ፈቃደኞች ነን ወይ? ውስጣችንን ለጌታ ለማሳየት ፈቃደኞች ነን ወይስ ዲስትራክትድ ሆነናል ከፔኑ? ፔኑን ተከትሎ በሽታው ጋር መድረስ ለመታደስ አንዱ መፍትሄ ነው። አም ኦኬ ግን ካልን ልብሳችንን አናወልቅ። ልጁ ኖ አለ፣ ዲስትራክትድ ሆኗል። ብዙ አሁን የቤተ ክርስቲያን አኗኗራችንን ካያችሁ በዲስትራክሽን ውስጥ ነው። ፔኑ ዲስትራክት ነው የምናደርገው፣ ላለመስማት ነው። አንዳንድ አምልኮቻችን እንኳን ፔኖቹን ላለመስማት ነው፣ ዲስትራክት እያደረግን ነው የምንሄደው። ስለዚህ ከዲስትራክሽን ውስጥ ወጥተን ጀኒውንሊ ለመታደስ የሚፈልግ ሰው የቆረጠ ምን ያስፈልገዋል? የመታደስ ንቅናቄ በቤተ ክርስቲያን ውስጥ ሊነሳ ያስፈልጋል ማለት ነው። ይሄን ለማድረግ እባክህ የሆነብንን እይ ብለን ከእግዚአብሔር ጋር ዲል ማድረግ መቻል አለብን ማለት ነው። ቢንግ ኦኬ ኢዝ ኖት ዋት ዊ አር። አም ኦኬ አለ ልጁ። አም ኦኬ ልብሴን አላወልቅም አለ። ኖ አም ኦኬ ለምን? ዲስትራክት ሆኗልና። በህክምናም እኮ ሲምፕተሞች ጠቃሚ ናቸው። አረ የህክምና ሰው ባልሆንም ከበሽተኛ ወገን ሆኜ ያውቀዋለሁና ሲምፕተሙን ተከትላችሁ ነው በሽታው ጋር የሚደረሰው አይደል? ሲምፕተሙን እኮ በሙሉ ዶክተሩ ቢያጠፋው እኮ
it's a crime እኮ ምክንያቱም ሲምፕተሙ በሽታውን ማወቂያው ነው ስለዚህ በሽታው ነው እንጂ ሲምፕተሙን አይደለም ትሪት ማድረግ ያለብን በሽታው ጋር መድረስ አለብን ለመታደስ የተበላሸው ነገር መታወቅ አለበት የተበላሸውን ክሊርሊ አይተን ይሁን ይሆነብን ብለው እንደዚህ ነው ያለው የልባችን ደስታ ቀርቷል ዘፈናችን ወደ ለቅሶ ተለውጧል አክሊል ከራሳችን ወድቋል ኃጢያት ሰርተናልና ወየውልን ስለዚህ ልባችን ታሟል ስለዚህ ነገር አይኖቻችን ፈዘዋል አሉ። እኛ ምን ነው ነገር አለ ነው ለጌታ ምን አሳየው ነገር አለ ወይ ወይስ ፔይኑን ዲስትራክት ያደረግን መኖር መቀጠል ላይ ነው ያለነው ህይወታችን ቆመን ልናስብ የሚያስፈልግበት ምክንያት ምንም ጥያቄ የለው አንዳንድ ነገር በሽታው ሩቅ ሊሆን ይችላል አንድ ቀን አንድ ሰው በጣም ተበሳጭቶ ጓደኛው አገኘውና ምን ሆነህ ነው አለው ባክ ፖሊስ ቀጥቶኝ ነው ብሎ በጣም ተበሳጭቷል ምን አርገ ነው የቀጣ ሲለው ስፒዲንግ ነው ከስፒድ በላይ ነድቼ አለው አንተ ከስፒድ በላይ ነድተሃል እንዴ ሲለው አዎ አለው እና ምንድነው ጥፋቱ ከስፒድ በላይ መንዳቱ ነው ግን ሰውየው አላቆመም ቀጠል አረገና ለምንድን ነው ግን በፍጥነት የነዳው አለው ስራ እንዳይረፍድብኝ ስራ ለመድረስ ስራ እንዳይረፍድብኝ አሁን ችግሩ ምን ሆነ ማለት ነው ስራ መድረስ ነው ማለት ነው ስራ ነው አለ ግን አላቆመም ሰውየው ገፋ አደረገና በጊዜ አትወጣም ነበር እንዴ አለው ጧት እንቅልፍ ያታሎኝ ተኝቼ አላርሙ ቢጮም አልሰማውትም አለው ኦ ችግሩ የት ጋር ነው ያለው አርሊ አለ መነሳቱ ነው ማለት ነው ከዛ ሰውየው መለሰና ምን አለው ለምንድን ነው አንተ በዛ ሰዓት የተነሳው አለው ሌት ስለተኛ ሆኖ አለው አሁን የት ሄደ ማለት ነው ችግሩ ስትከተሉት ሌት መተኛቱ ላይ ነው ማለት ነው ለመሆኑ ለምንድን ነበረ ሌት ያልተኛው ሲለው ትንሽ እየጠጣው ፊልም አይነበራል ልቀጥል ስለዚህ ሶርሱ ጋር ከሄድን ምኑ ጋር ነው ምንጩ ጋር መድረስ አለብን ለመታደስ ማለት ነው ፖሊስ ቀጣኝ የሚለው ነገር ላይ ግርግር ብንፈጥር እሱ አይደለም መፍትሄው የሚስተካከለው ነገር የሚታደሰው ነገር ያለው ከዛ ሩቅ ነው ስለዚህ ሶርሱ ጋር መድረስ መቻል አለብን ማለት ነው ሁለት ነገሮች በዋናነት ሶስት ነገሮች እናነሳለን ሁለቱ እንዳና የሚያደርጉን ነገሮች ናቸው አንዱ መታለል ነው ዲሴፕሽን ነው ዲሲቭድ ከሆነን መበላሸቱን አናቀም አንዳንዴ መኪናችን ጥሩ መስሎን እየነዳ ነው መንገድ ላይ ቀጥ ይላል አይደል ጥሩ ነው ብለን ስለገመትን ነው ምንነዳው እንደሚቆም ብናውቅ እየነዳ የሚወጣ ሰው አለ የለም ስለዚህ በህይወታችንም ዲሲቭድ ከሆነን ጥሩ ነው ትክክል ነው ብለን እየሄድን ከሆነ መታደስ የሚባል ነገር አለው ሁለተኛው ደግሞ ዲናይ ማድረግ ነው መካድ ማለት ነው ነገሩን ላለመቀበል ስንክድ ነው ሁለቱን ግን ካለፍን በኋላ ሌላ ሶስተኛ የሚገጥመን ነገር አለ እሱን አብረን እናየዋለን ራይ 3 ላይ ስለ ቤተክርስቲያን ለሰባቱ ቤተክርስቲያን ጌታ ሲናገር እንደዚህ ይላል በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ በራድ ወይም ትኩስ ብትሆን መልካም በሆነ ነበር እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋ ነው ሀብታም ነኝና ባለጠጋ ሆኛለሁ አንድስ እንኳ አያስፈልገኝም የምትል ስለሆንክ መታደስ አያስፈልገኝም የሚል ነው ይሄ ቤተክርስቲያን ለምን ሀብታም ነኝ ባለጠጋ ነኝ አንድስ እንኳ አያስፈልገኝም የምትል ስለሆንክ ግን በእውነቱ ግን ምንድነው ጎስቋላ ምስኪን ድሃ የተራቆትክ እውር መሆነን ስለማታውቅ ስለዚህ ለመታደስ የሆነውን ነገር ማወቅ ግልጽ ያደርጋል ልክ እንደነዛ ሰዎች ምን ማለት አለብን አቤቱ ይሆንብንን አስብ ማለት አለብን ማለት ነው ጎስቋላ ምስኪን ድሃም እውርም የተራቆት ግን መሆነን ስለማታውቅ ስለዚህ የሆነው ያላወቅነው ነገር አለ ማለት ነው አንዳንዱን እኔ ወደ በኋላ እንደጌታ ፈቃድ አነሳዋለሁ ማቴዎስ 7 ላይም ተመሳሳይ ሐሳብ አለ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም በዚያን ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን በስምህ አጋንንት አላወጣምን በስምህ ተአምራት አላደረግንምን ይሉኛል የዚያን ጊዜ ከቶ አላውቃችሁ እናንተ አመጸኞች ከእኔ ራቁ ብዬ እመሰክርባችኋለሁ እነዚህ ሰዎች ደግሞ አገልግሎት ላይ የተጠመዱ ልክ ነን ብለው የሚሄዱ ሰዎች ናቸው በጣም የሚገርማችሁ መጽሐፍ ቅዱስ አብርሃም ምን አለ ይላል አመነ ጽድቅም ሆኖ ተቆጠረለት በጣም የሚገርመኝ ቃል እነዚህ ሰዎች የተናገሩት በሙሉ ድርጊት ነው የእምነታቸው ድርጊት ነው በአብርሃም ድርጊት ላይ አይደለም ጽድቅ የተመሰረተው እምነቱ ላይ ነው የእምነቱ ፕሮዳክት አይደለም በዋናነት መሰረታዊው ነገር የእምነቱ ፕሮዳክት አስፈላጊ ቢሆን ያ ባይ ፕሮዳክቱ ነው እግዚአብሔር እምነትን አይቶ ነው ሰውን የሚያድነው
ጌታ ኢየሱስ በመድር በነበረበት ጊዜ በእስራኤልም እንደዚህ አይነት እምነት አትልቅ እምነት አላየሁም ማለት። ስለዚህ እምነቱ is more important ከምን ከሪዛልት ከባይ ፕሮዳክት። እኛ ብዙ ጊዜ መፎስ መደረግ መባረግ መከናው ድርጊቶቹ ነው የምናየው። ስለዚህ ነው እኮ ከሌሎች ለይቶ እምነታችንን ደህንነት ላይ ያደረገው ጀስቲፋይ የሆነ በእምነት ብቻ ነው የምንለው። ለምን እንደው እምነቱ ውጤት ማምጣቱ አይቀርም፣ ግን እግዚአብሔር ከኛ የሚፈልገው እምነቱን ነው። በመጀመሪያ በእምነታችን ነው የሚደሰተው፣ በእምነታችን ድርጊት አይደለም እግዚአብሔር በመጀመሪያ የሚደሰተው። እምነታችን ድርጊት ማድረጉ የማይቀር ነው እውነተኛ ከሆነ። አብርሃም በሥራው ተገልጧል ይላል፣ ታዟል ይላል። ግን በዋናነት እነዚህ ሰዎች የዘረዘሩትን ስታዩ አጋንንት አላወጣንም ወይ በስሜ እንደዚህ አላደረግንም ወይ ዝርዝር ውስጥ የገቡት በሙሉ ውጤት ነው የሚነግሩት። ስለዚህ አንዱ ዲሴፕሽን እንዳንታደስ የሚያደርገን እግዚአብሔር እኛን ነው በቅድሚያ የሚፈልገው። ማን ነው እኛን ነው፣ ድርጊታችንን አይደለም። አዳም ወይ ወዴት ነህ ነው ያለው። አዳም አንተ የት ነህ? የእግዚአብሔር ቃል ብቻ ነው ሰውን የሚፈልግ። የሞራል ሲስተሙ የሚፈልገው የእኛን ድርጊት ነው። የፈለገ በልባችን እናስብ፣ እኛ የምናደርገው እንቅስቃሴ የህግ ጋር ካልተጻረረ በቃ ወይ አር ኦኬ። መጽሐፍ ቅዱስ ግን እኛን ይፈልጋል። አዳም አንተ ወዴት ነህ? እግዚአብሔር አዳምን ነው ሊፈልግ የመጣው። አዳም ደግሞ እዛ ብዙ ታሪክ ውስጥ ገብቶ ጸበለሱን በለው አልበለም ነው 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 እኔ የመጣሁት አንተን ልፈልግ ነው። ወዴት ነህ? ያንተን አድራሻ ነው የምፈልገው ይላል። ስለዚህ አንዱ ዲሲቭድ ስለምንሆን ወደ መታደስ አንመጣም። ሌላው መካድ ነው ብያችኋለሁ፣ ዲናይ ስለምናደርግ ነው። እስቲ እነዚህ የእስራኤሎችን ታሪክ ተከትለን እንየው። እነዚህ እስራኤሎች ቅድም እንዳልኳችሁ በባቢሎን ሲወረሩ ባቢሎናውያን ቤተ መቅደሱን አፈረሱት፣ ሁሉን ነገር አደረጉና በግዞት የሄዱት ወዴት ሄዱ? ወደ ባቢሎን። መዝሙር 137 ላይ በጣም የሚያስደንቀኝ ቃል አለ፣ እንደዚህ ይላል፣ በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብና ጊዜ አለቀስን። በባቢሎን ወንዞች አጠገብ በግዞት ሄደው ጽዮን ሩቆ ናቸው። ጽዮንን ባሰብና ጊዜ አለቀስን። በአህያ ዛፎቿ ላይ ማሲንቆቻችንን ምን አደረግን? ሰቀልን። መዝሙር የለም፣ ዝማሬ የለም፣ ለቅሶ ነው። ጽዮንን እያሰብን ብለው የሚያመልኩበትን ይሄ ማሲንቆውን ለእግዚአብሔር የሚቀኙበትን በቤተ መቅደስ የሚዘምሩበትን እልልል የሚሉበትን የሚያሸበሽቡበትን እሱን ሰቀል ነው አሉ። ግን እዛ ላይ አላቆምም። ባቢሎናውያን ምን አሉን ይላል? በዚያ የማረኩን የዝማሬን ቃል ፈለጉብን፣ የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕዳን ምድር እንዴት እንዘምራለን? የእግዚአብሔርን ዝማሬ በባዕዳን ምድር እንዴት እንዘምራለን? ምን ማለት ነው? በቀላሉ ለመዘመር ምን መርሳት አለባቸው? ባቢሎንን ዲናይ ማድረግ አለባቸው። ጽዮንን ማሰብ የለባቸው፣ እስራኤልን ማሰብ የለባቸው። ስለዚህ ምንድነው ያሉት? ኢሚዲየትሊ ከዛ በኋላ ሲናገር ኢየሩሳሌም ወይ ብረሳሽ ቀኜ ትርሳኝ፣ አረሳም አንቺን፣ አልዘምርም ለባቢሎናውያን፣ አረሳም አንቺን፣ አንቺን ነው ማስበው፣ አለቅሳለሁ በዚህ በግዞት ውስጥ ሆኜ። ለምን ግዞት ላይ ነው ያለ ነው ብለው፣ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከጉሮሮዬ ጋር ይጣበቅ፣ ከደስታዬ ሁሉ በላይ አንቺን ባልወድ። ስለዚህ ለደስታ ዘምሩ ባቢሎናውያን ሲላቸው ኖ ሰቅለናል ማሲንቋችንን አሉ። አንድ ነገር ላንሳና ግልጽ ላድርገው ይሄ ሐሳብ ምን እንደሆነ። አትሞስፌሩ ነው እንደ እግዚአብሔር እንዳናመልክ የሚወስነው? ያለንበት ቦታ ነው እንደ መጽሐፍ ቅዱስ በሁሉ አመስግኑ የለ? እነ ጳውሎስ ሲላስ እስር ቤት ሆነው በሰንሰለት ተይዘው አምልከው የለ እንዴ? አንድ ግልጽ ላድርግላችሁ፣ ይሄ ከዛ ጋር በጣም የተለየ እንደሆነ። መጽሐፍ ቅዱስ በሁሉ አመስግኑ ሲል ኃጢአት እየሰራችሁ አመስግኑ ማለት ነው አይደል? እሺ ኮመን ሴንስ አይደል? በሁሉ አመስግኑ ሲል ኤክሴፕት ኃጢአት መሆኑን ሁላችንም አውቶማቲካሊ ባይ ዲፎልት የምናውቀው ነገር ነው ማለት ነው። እነዚህ ሰዎች እያሉ ያሉትን የሚያስረዳ አንድ ምሳሌ ልንገራችሁ። እውነተኛ ታሪክ ነው። አምስት ክርስቲያኖች ናቸው ኢትዮጵያ ውስጥ። አምስቱም በጌታ ናቸው። በቢዝነስ ጉዳይ በስራ ጉዳይ ተገናኝተዋል እና አንድ ቻሌንጅ ገጠማቸው ምናቸው ላይ ቢዝነሱ ላይ። ከዛ ምን አደረጉ? አንድ ቅዳሜ ዕለት ከጠዋት ጀምሮ ሊነጋገሩ በዚህ ነገር እንቀጥል አንቀጥል፣ የገጠመን ቻሌንጅ እንዴት ነው የምንወጣው የሚል በዛ ከተስማሙ ዝርዝር ብሬክዳውኑን በኋላ ሊነጋገሩ ቀጠሉ ማለት ነው። ነገሩ ኮራፕሽን ነው። ነገሩ እግዚአብሔርን የሚያስደስት አይደለም። እና ተሰብስበው ሲነጋገሩ ሶስቱ ምን አሉ? ይሄ ያገሩ
ሁሉ ሁኔታ ነው። አገር ሁሉ ኮራፕትድ ሆኗል። ከዚህ ውጭ ልንወጣ ስለማንችል ይሄ ብዙ ብለው ምን አደረጉ? ራሽናላይዝ ማድረግ ጀመሩ። ምንን? ኃጢያቱን ራሽናላይዝ ማድረግ ጀመሩ። ታቃላችሁ አይደል? አንዱ ማንታደሰው ኃጢያት ራሽናላይዝ ማድረግ ለኛ በጣም ቀላል ነው። ምን ማለት ነው? ኤክስፕሌን አወይ እናደርገዋለን። የእግዚአብሔርን ስታንዳርድ በአገር በምድር በእኛ ስታንዳርድ እናወርደዋለን። ለዛ ጥሩ ምሳሌ የሚሆን ቦታ ላምጣና ወደ እነዚህ ሰዎች መለሳለሁ። አንደኛ ሳሙኤል 15 ላይ ሁላችን እንደምናውቀው ህዝቡ ግን ለአምላክ ለእግዚአብሔር በገልጌላ ይሰዋ ዘንድ ከእርም የተመረጡትን በጎችና በሬዎች ከምርኮ ውሰድ አለው። ሳሙኤልም በእውኑ የእግዚአብሔርን ቃል መስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መደዋስ ደስ ይለዋልን? ምንድን ነው? ሳሙኤል ሳኦል አጥፋ የተባሉትን ህዝቡ ተስማምቷል። ህዝቡ ሁሉ መርጦ ጥሩ የሆነውን ነገር ለእግዚአብሔር መስዋዕት ልናቀርብ ነው ብሎ ይዞ መጣ። ምን ማድረግ ነው? ራሽናላይዝ አደረገው ማለት ነው። የእግዚአብሔርን ስታንዳርድ በሱ ስታንዳርድ አወረደው ማለት ነው። ጥሩ በማድረግ ልክ ለመሆን መወለቀል። ጥሩ በማድረግ ልክ አይኮንም። የልክ ስታንዳርድ እግዚአብሔር ነው። በጥሩ አንሸፍነውም፣ ባላንስ አናደርገውም። ስለዚህ ሳሙኤል ምን አለው? በእውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መደዋ ደስ ይለዋልን? ምክንያቱም ለእግዚአብሔር ነው ያቀረብኩት ነው ያለው። ህዝቡ ሁሉ ተስማምቶ ነው ያለው። እነሆ መታዘዝ ከመስዋዕት ማዳመጥ የአውራ በግ ስብ ከማብረቅ ይበልጣል። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትን ትራፊንም እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና ንጉሥ እንዳትሆን እግዚአብሔር ራቃል። የመጀመሪያው ነገር እንዳንታደስ የሚያደርገን ምን እናደርጋለን? የእግዚአብሔርን ስታንዳርድ እናወርደዋለን። ስለዚህ መታደስ አያስፈልገንም። በእኛ ስታንዳርድ ልክ ነን። አም ኦኬ፣ ልብሴን አላወልቅም እንዳለው አም ኦኬ እንላለን፣ እናወርደዋለን። የእግዚአብሔር ስታንዳርድ ጋር ምን መሆን አለብን? መቆም መቻል አለብን ለመታደስ። እዛ ጋር ካልደረስን ምንድነው ማድረግ የሚለው ላይ ነው መነጋገር ያለብን። ስለዚህ ኃጢአትን ራሽናላይዝ ማድረግ አንዱ እንዳንታደስ የሚያደርገን ነው። በጣም የሚገርማችሁ ነገር ህዝቡ ግን ይላል ታውቃላችሁ፣ ኃጢአት ጓደኛ እንደሚፈልግ ኃጢአት በህብረት ስታረጉት እየቀለለ ይመጣል። አሁን የምድሪቷ የዚህ ምድር ትልቁ ችግር ምን እንደሆነ ታውቃላችሁ? ኢሳይያስ 5 ላይ ያለውን ቃል አንብብላችሁ። በደልን በምናምንቴ ገመድ ኃጢአትንም በሰረገላ ማሰሪያ ወደ ራሳቸው ለሚስቡ ይላል። በደልን በምናምንቴ ገመድ ኃጢአትንም በሰረገላ ማሰሪያ ወደ ራሳቸው ለሚስቡ። በፖሊሲ ደረጃ ነው ኃጢአት እየተሳበ እየመጣ ያለው። በጓዳቸው መደበቅ ያቃታቸውን ኃጢአት በአደባባይ ለእኛም ልጆች ሊያዳርሱት የህዝብ ነው ሊሉን፣ ልክ ሳኦል እንዳለው የህዝብ ነው እንዳለው፣ አሁን ምን ይሉናል? የእናንተም ልጆች ጾታቸውን አያውቁም ይሉናል። እንኳን የራሳቸውን ለመስራች በካቢኔያቸው ማስቀመጥ አልፈለጉም። በደልን በምናምንቴ ገመድ የሚስቡ ይላል። በፖሊሲ ደረጃ ነው አሁን እኛ ስናይ ሊገዳደሉ ሊተራመሱ የሚመጡት። ለምን ታውቃላችሁ? ኃጢአት ባለበት ሰላም ስለሌለ ነው። ወደፊትም ሰላም አይሆንም። ስለዚህ ነው ቆመን እንደ ቤተ ክርስቲያን መታደስን የምናስበው። ኃጢአት ያለበት ፖሊሲ የተሸከሙ ፓርቲዎች እየጎተቱ የሚያመጡት በጓዳቸው ሊሸከሙት ያልቻሉትን ኃጢአት እኛንም ሊያሸክሙን ነው። የህዝብ ሊያደርጉት። ሳኦል እንደዚህ አለ፣ ህዝቡ እኮ ነው አለው። የህዝብ ነው፣ ይሄ እኮ የህዝብ አጀንዳ ነው አለው። በጓዳ በካቢኔ በጓዳቸው የያዙት ህሊናቸውን ስለሚወቅሳቸው ከህሊና ወቀሳ ለማምለጥ ምን አደረጉ? በፖሊሲ ደረጃ ስበው አወጡትና የእናንተም ልጆች እንደኛ ናቸው ሊሉን ሞከሩ። ስለዚህ ነው ቆመን ልንጮህ በእግዚአብሔር ፊት ኖ ልንል የሚገባው እኮ ለዚህ ነው። አደባባይ አይደለም በኃይል ጩህ የሚለው እኮ እግዚአብሔር ወደ እኔ ነው የሚለው፣ ወደ እርሱ ልንጮህ፣ አደባባይ ላይ አይደለም። ጩኸት ብዙ አለ፣ ግን የሚጮህበትን ቦታ ማወቅም እሱ ወሳኝ ነው። እና እንደዚህ ይላል፣ በደልን በምናምንቴ ገመድ ኃጢአትንም በሰረገላ ማሰሪያ ወደ ራሳቸው ለሚስቡ፣ ክፉውን መልካም መልካሙን ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑን ጨለማ ለሚያደርጉ፣ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወየውላቸው። በዓይናቸው ጥበበኛ በነፍሳቸውም አስተዋይ ሊሆኑ ወየውላቸው። የወይን ጠጅ ለመጠጣት ኃይልን የሚያሰክረውን ለሚደባልቁ ጨካኞች ይላል። ለሁላችን ሊያስጎነጩን እኮ ነው ታውቃላችሁ። ለሁላችን ለልጆቻችን ሊያስጎነጩ በፖሊሲ ደረጃ እኮ ነው ጎትተው ይዘውት ይሄ መከበር አለበት ብለው ሲጮሁ ስታዩ። ስለዚህ ሰላም አይመጣም። ኃጢአት ባለበት ሰላም አይመጣም። ኃጢአት በፖሊሲ ደረጃ የረቀቀበት አገር ውስጥ ቁጭ ብለን እኛ ዝም ብለን መቀመጥ ያለብን አይመስለኝም። መታደስ
ወደሱ መጮ ያለብን ይሄ ነው የሆነብን የደረሰብን ይሄ ነው እንዳሉት በግዞት ውስጥ ነው ያለነው ብለን ይሄንን ወደ እግዚአብሔር ይዘልን በጣ ያስፈልጋል። በደለኛውን ስለ ጉቦ ጻድቅ ለሚያደርጉ የጽድቁንም ጽድቅ ለሚያሰግዱበት ወየውላቸው ይላል። ምን ይላል? ክፉን ደግ ስፐርጂየን የሚባል ሰው ምን አለ? ኃጢያተኛ የኃጢያት ስማውጣት ይችላልበታል አለ። በጎ በጎ ነው ለኃጢያቱ የሚሰጠዋል። አሁን homosexuality alternative lifestyle ተብሏል። በጎ ይደረጋል ለምን? ኃጢያት እንዳይሆን እንዳይከሰስ ማለት ነው። false doctrine progressive ተብሏል። በደር ጊዜ የነበራችሁ ተራማጅ ሲባል ሰምታችኋል? ተራማጅ ነው ማለት progressive ነው ማለት ነው። ስለዚህ አልተሳሳተም progress እያደረገ ነው ማለት ነው። false doctrine መሆኑ እየቀረ ነው በቤተክርስቲያን ውስጥ አንዳንዱ ነገር። እነዚህ ነገሮች ተጎትተው ወደኛም ጋር እየገቡ ነው። ስለዚህ የመጀመሪያው ነገር የእግዚአብሔርን ስታንዳርድ አወረደውና ምን አደረገው? ህዝቡ አለው የህዝብ ነው ይሄኮ የህዝብ ነው አለው ሳሙኤል ይሄ የህዝብ ነው አለው። በህዝብ ደረጃ ቆም ሁላችንም ለነኩ አሁን የህዝብ ነገር ከመሆኑ በፊት እኛ ቆመን በእግዚአብሔር ፊት መጮህ አለብን። ጓዳችንን አንኳክቶ አሁን እኮ በየቤታችን መምጣት ያስፈልጋችሁ በዋየርለስ እኮ መኝታ ቤትና ጓዳችን ናቸው። ልጆቻችን ጋር እኮ በዋየርለስ አልጋቸው ድረስ ይመጣሉ። ስለዚህ ምንድነው ልናደርገው የምንችለው? የህዝብ ሊያደርጉት ያመጡት ነገር አለ ማለት ነው። ሁለተኛው ነገር ደግሞ የኃጢያት ካታጎሪ አለ። የኃጢያት ካታጎሪ እኛ ለራሳችን ይሄኛው ኃጢያት ይሄኛው ክፉ ኃጢያት ነው ምንላቸው ካታጎሪ። ሳኦል እሱን ሲያደርግ ነው ሳሙኤል የቀላቀለበት። ምን አለው? ሟርት ለሳኦል ትልቅ ኃጢያት ነው። ጣዖትን ማምለክ ለሳኦል ትልቅ ኃጢያት ነው። ምን አለው? አመጠኝነትም እኮ ከሟርት ጋር እኩል ነው። ቀላቅሎ ካታጎሪ አታድርግ እኮ ነው ያለው። እልከኝነትም አለው እልከኛም ከሆንክ ጣዖትን ካመለኩት ጋር እኩል ነህ። በእኛ ስታንዳርድ ነው ምን ያደረግነው? ኃጢያትን ካታጎራይዝ አድርገን ለራሳችን የተወሰኑትን ክፉ ናቸው ደግ ናቸው እነዚህኞቹ ብለን ለእኛ እያንዳንዳችን ጠጋ ብላችሁ ራሳችሁን ብታዩት ልብሳችንን ማውለቅ ከቻለን ዲስትራክት ካልሆነ በጌታ ፊት ይሄውና አርቃናችን ብለን መቀመጥ ካልቻለን ለይተን ያቀረብናቸው ነገሮች አሉ ማለት ነው። አሁን ሬሲዝም እየቀረ ነው ምን ካልቸራል ዲፈረንስ ይሉታል። ስለዚህ በጎ ይሰጡታል ክፉን ደግ ደጉን ክፉ ለሚያደርጉ ይላል። ስም ማውጣት በጣም ጎበዞች ናቸው ያለው ስፐርጂየን እነቱን ነው። ስም ማውጣት በጣም ጎበዞች ናቸው እና ወደዛ ሰውዬ ታሪክ ልንገራችሁ። ከዛ ሶስቱ ተስማሙ ይሄቆ የህዝብ ነው አሉ። አገር ሁሉ እንደዚህ ነው አሉና ስታንዳርዱ ለእግዚአብሔርን አወረዱትና ኮራፕትድ በሆነ ላይፍ ሊሄዱ ማለት ነው። ከዛ ሶስቱ ስለተስማሙ ነገሩ መጽደቅ አለበት። ከዛ ምግብ ቀረበ የሚቀጥለውን ፕሮግራም ሊያደርጉ ይሄ ውስጡ በጣም የተቆጣውን አንዱን ሰውዬ ጸልይልን አሉት። አመስግንና አንብላሉ። ከዛ ሁሉም አይናቸውን ሲጨፍኑ ሱቁጭ ካለበት ድግ አለና አላመሰግንም አለ። ልክ ኤግዛክትሊ እንደዚህ ነው ያለ። አላመሰግንም አልጸልይም አለ። ማሲንቆ መስቀል ማለት እሱ ነው። አልተባበርም ይሄ በባዕዳን አገር የእግዚአብሔርን ዝማሬ አንዘምርም አሉ። አንዘምርም ይሄ የባዕድ ነው። የባዕድ ነው ማለት ምን መሰላችሁ? ጽዮን ሲል እስራኤልና ጽዮን አንድ ናቸው እኮ። ጽዮን የእግዚአብሔር ፕሬዘንስ ያለበት ነው። ከእግዚአብሔር ፕሬዘንስ ርቀን አንጸልይም ማለት ነው። አንዘምርም ማለት ነው። እነ ሳኦል እኮ እስር ቤት ውስጥ ገብተው ይዘምሩ የነበሩት ጽዮንን ተሸክመው እኮ ስለገቡ እኮ ነው። እግዚአብሔር መገኘት እኮ አብሯቸው ስለነበረ እኮ ነው። እግዚአብሔር በማይገኝበት መንገድ ላይ መሄድ ከጀመርን ግን ማሲንቋችንን ከመስቀል ወደ ኋላ ማለት የለብንም። ለዚህ ነው በአሞጽ ላይ ሲናገር የዝማሬህን ጩኸት ከእኔ ዘንድ አርቅ የመሰንቆንም ዜማ አላዳምጥም ይላል። ነገር ግን ፍርድ እንደ ሁሎ ጽድቅም እንደማይደርቅ ፈሳሽ ይፈሳል ይላል። የዝማሬህን ጩኸት ከእኔ አርቅ የመሰንቆንም ዝማሬ አላዳምጥም ይላል። ስለዚህ በባቢሎን ከማሸብሸብ በጽዮን ማልቀስ ይሻላል። አምልኮ ዝማሬ ብቻ አይደለም። ሰው በማልቀስም ያመልካል። በግድ ስለዘመረ መዘመር ጥሩ ነው፣ ማሸብሸብ ጥሩ ነው። ይሄንን እያልኳችሁ አይደለም፣ ግን ልባቸው ለተሰበረ መንፈሳቸው ለተሰበረ እግዚአብሔር ቅርብ ነው፣ ያነሳቸዋል ይላል። ለሚያዝኑ እግዚአብሔር ይላል ለሚያዝኑ እግዚአብሔርን ለሚለምኑ ለመንፈስ ድሃ የሆኑ ይላል። ምን ማለት ነው? ነገሮችን ሳንቀበል በባዕድ ምድር አንዘምርም ማለት ስንጀምር ነው ወደ መታደስ የምንመጣው።
በባዳን ምድር የማይገባ ነው። ጽዮን በዛው ነው፣ የእግዚአብሔር ፕሬዘንስ በዛው ነው። እኛ ለእናንተ አንዘምርም አሉ። አሁን ደግሞ ባቢሎናውያን የበዙበት ምድር ላይ ነው ያለነው። አንዳንድ የአገር ቤት ፕሮግራሞችን ካያችሁ፣ አሁን እኔ እዚህ መድረክ ላይ ስላለው ትንሽ ስልጣን አለኝ ከእናንተና፣ አምልኩ፣ አጨብጭቡ፣ ተነሱ፣ ተቀመጡ፣ አሸብሽቡ፣ አሜን በሉ፣ እልል በሉ ብላችሁ ትላላችሁ። እሱ ፐርፎርም ማድረግ ነው። አምልኮ ለጌታ በልባችሁ ዘምሩና ተቀኙ ይላል። ከውስጥ ነው አምልኮ። ከውስጣችሁ ካልተሰማችሁ፣ ውስጣችሁ እያዘነ ካለ፣ ውስጣችሁ ባቢሎን ውስጥ ከሆነ፣ ውስጣችሁ የሚነገረው ነገር ሊቀበል ፈቃደኛ ካልሆነ ምን ማድረግ አለባችሁ? ማሲንቋችሁን መስቀል አለባችሁ። ኖ በባዕዳን ምድር ላይ አልቀጥልም፣ በዚህ ላይፍ አልቀጥልም፣ እዚህ ጋር እቆማለሁኝ፣ ከእግዚአብሔር ጋር እስማማለሁ፣ መታደስ ያስፈልገኛል የሚል መንፈስ በውስጣችን ያስፈልጋል ማለት ነው። እንደ ግልም እንደ ቤተ ክርስቲያንም ያለንበትንም ዘመን አሸንፎ ለመውጣት የሆነ ቦታ ላይ ስለ ተሐድሶ ማሰብ ማቆምና ምንድን ነው የተበላሸብን ነገር የሆነብንን ነገር እግዚአብሔርን እይ ልንለው ግድ ይላል ማለት ነው። እና አሁን የአገር ቤት ፕሮግራም አንዳንድ ሳይ ባቢሎናውያን ስለበዙ አቤት፣ አንዳንዱ ጉባኤ ተነስ፣ ተቀመጥ፣ አሜን በል፣ ቁጭ በል፣ ዝለል፣ ጨፍር። እና ባቢሎናውያን ባዘዙን ቁጥር መታዘዝ የለብንም። ቆመን ማሰብ አለ። በውስጣችን ተሰምቶናል። እኔ አሜን በሉ ስላችሁ ከተሰማችሁ አሜን በሉ፣ ምንም ችግር የለውም። ግን ከውስጥ ነው ወይ? ከውስጣችን ነው ወይ ለእግዚአብሔር የምናመልከው? አንዳንዶቻችን እኮ አካሄዳችን ወደ ባቢሎን ውስጥ ከመግባቱ የተነሳ መንፈሳችን ማሲንቆ ሰቅሏል። በስጋ ፐርፎርም ልናደርግ እንችላለን። መንፈሳችሁ ግን ማሲንቆን ሰቅሏል ወይ? ማውረድ አለበት ወይ? በባዕዳን ምድር የእግዚአብሔርን ዝማሬ አንዘምርም አሉ። ስለዚህ ቆም ብለን ልናስብ የሚገባን ጊዜ ነው ማለት ነው። ምን ለመሆን? ለመታደስ ካሰብን ማለት ነው። ጠመንጃም የሚገለው በአፉ ነው ይባላል አይደል? ያልጎረሰውን ጥይት ግን አይተፋም። ሰው በልቡ አምኖ በአፉ መስክሮ ከልባችን ሞልቶ ፈንድቶ ሲወጣ ማለት ነው። ሜካኒካሊ የምንለው አይደለም። ውስጣችን በክርስቶስ ሐሴት ተሞልቶ ልክ ይሄ መዝሙሩ አፌን ሳቅ ሞልቶታል እንዴት ዝም እላለሁ እንደተባለ ዝም የማያሰኝ በውስጣችን የእግዚአብሔር ፍቅር የክርስቶስ ነገር ሲገባ ውስጣችን ማሲንቆውን መቀኘት ሲፈልግ ቅኝቱ ትክክል ሲሆን ከአካሄዳችን ጋር ሲስማማ ያኔ ብንጮህ ብንነሳ ብንዘል እልል ብንል አሜን ብንል እሱ አሹ ያስብላል። አሁን ጥቂት ልታዳምጡኝ ፈቃደኛ ከሆናችሁ የሆነብንን ነገር እኔ የጻፍኩት አለ፣ እሱን እንሰማለን። እና ድክመቶቹ ሁላችንንም በኩል ደረጃ ላይመለከቱ ይችላሉ፣ ግን እንደ ቤተ ክርስቲያን እንደኛ አሁን ያለችውን ቤተ ክርስቲያን ራሳችንን እያሰብን እንድንሰማ ነው። አቤቱ የሆነብንን አስብ፣ ተመልከት፣ ስድባችንንም እይ። ቃልህ ትጸልዩ ዘንድ በመጠን ኑሩ ቢልም እኛ ግን በአሜሪካን ድሪም አስተሳሰብ ተወርሰን የሲስተም ጡዘት እያጦዘን እንገኛለን። ይህ ያለንበት አሜሪካ ከሶዶሙና ገሞራ ምንም ልዩነት የለውም። ሶዶሞናውያን ከበውናል። አቤቱ የሆነብንን አስብ። ግብረ ሶዶማዊ የእግዚአብሔርን መንግሥት አያወርስም ተብሎ በግልጽ ቢጻፍም ሶዶማዊነት በሐሳብም ቢሆን በተግባር ቤተ ክርስቲያንን እያጠመደ ይገኛል። የቤተ ክርስቲያን መሪዎች ሳይቀር የዚህ አጸያፊ የኑሮ ዘይቤ ሰለባዎች ሆነዋል። አቤቱ የሆነብንን አስብ። ልጆቻችን ሆኖ የተፈጠሩትን ጾታ እንዲጠራጠሩ ጀንደር ኒውትራል በሚል ከጥልቅ የሆነ የክፋት ሐሳብ ምክንያት ዲስኦሪየንትድ ሆነዋል። ልጆቻችን በፈሪሃ እግዚአብሔር በክርስትና መርህ በተግሳጽ በምክር ማቅናት አልቻልንም። በተቃራኒው እኛ ልጆቻችንን እንፈራቸዋለን። አቤቱ የሆነብንን አስብ፣ ተመልከት። በተወለድንበት አገርም ቢሆን እግዚአብሔር የፍትህ አምላክ ሆኖ ሳለ ቤተክርስቲያን ጽድቅ፣ ፍትህና እውነት ጋር መቆም አቅቷታል። ኢየሱስም ከመቅደስ ሲወጣ ከደቀ መዛሙርቱ አንዱ መምህር ሆይ እንዴት ያሉ ድንጋዮች እንዴት ያሉ ሕንፃዎች እንደሆኑ እይ አለው። የሰለሞንን ቤተ መቅደስ ማለት ነው። ኢየሱስም መልሶ እነዚህ ታላላቅ ሕንፃዎች ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቆምም አለው። ከዚህ ያልተማርን እኛ ሕዝብ በመከራና ስቃይ ውስጥ እያለ ሕንፃና መንገድ የብልጽግና መለኪያ አድርገን የሞራል ዝቅጠት ውስጥ እንገኛለን። አቤቱ የሆነብንን አስብ፣ ተመልከት፣ ስድባችንንም እይ። ቅዱስ ቃልህ መበሎቶችን ቅሚያቸው እንዲሆኑ ድሃ አደጎችንም ብዝበዛቸው እንዲያደርጉ የድሃውን ፍርድ ያጣምሙ ዘንድ የችግረኛውንም ሕዝቤን ፍርድ ያጎድል ዘንድ የግፍን ትእዛዝ ለሚያዙ ክፉን ጽሕፈት ለሚጸፉ ወየውላቸው ቢልም የእግዚአብሔር ፍትህና ጽድቅን የረገጠ የብልጽግና መመዘኛ አስተሳሰብ ገንብተናል።
ምድራዊነትን የሚያራግብ የብልጽግና ወንጌል ወርሶናል። የእግዚአብሔር ሕዝብ በተሳሳተ ትምህርቶችና በተሳሳተ የጸጋ አገልግሎት ተበክሏል። አቤቱ የሆነብንን አስብ ተመልከት። በጸጋ ስጦታዎች ሽፋን አማኝ ግለሰቡን እንደጣዖት እንዳይሆነዋል። የጥቅም ባሪያዎች ከመሆናችን የተነሳ ከእውነት መወገን አቁመናል። ካለንበት የሞራል ውድቀት ከፈረሰ አንድነት ከተዛባ የኑሮ ዘዬ የተነሳ ህይወታችን ተጽዕኖ አልባ ሆኗል። አቤቱ የሆነብንን አስብ። የእግዚአብሔር ሳይላቸው እንዲህ አለኝ እንዲታየኝ እንዲተናገረኝ እንዲበሉ እንዲህ አድርጉ ያሉ ባዶ ተስፋ በመስጠት በመላሹ አጀብን ታዋቂነትን መመለክን ዓላማ ያደረገ ድፍረት ተጠናውቶናል። ምግባረ ብልሽነታችን ያደባባይ ምስጢር ሆኗል። አማኙን የእግዚአብሔር ዑነተኛ በረከት እንዳይለማመድ የብልጽግና ወንጌል የሚያራምዱ አገልጋዮች በትባረክ ያለሽ ያለሽና አምጪ አባዜ የመበልጫን መቀነት እየፈታን እንገኛለን። አቤቱ የሆነብንን አስብ ተመልከት። ስድባችንንም እይ። ከምንናገረው የውሸት ትንቢቶች የተነሳ ዑነትነት የሌለው ተስፋዎች ምክንያት እግዚአብሔር ሐሰተኛ አድርገን በማቅረባችን ምክንያት የብዙዎች ኑሮ እንዲፈርስና ከጌታ ቤት እንዲርቁ ምክንያት ሆነናል። ኮኔክት አርግ እንድትባረክ ዘር በኔ ላይ ዝራ በሚል ባዶ ተስፋና ባዕድ ትምህርት የብዙ ሰው ቤት ተራቁቷል። አቤቱ የሆነብንን አስብ ተመልከት። ስድባችንንም እይ። ድህረ ዘመናዊነት ፖስት ሞደርኒዝም ሞራላዊ መለኪያችንን ሰብሮት ሁሉን በአንጻራዊነት እያየን የምናለሽ ግዴለሽነት ህይወት እንደወረርሽን ወሮናል። የእግዚአብሔር ሕዝብ ከንጥቂያ የሚታደገው እረኛ የሌለው መንጋ ሆኗል። ብዙ የክርስቲያን ትዳሮች እየፈረሱና እየተንገዳገዱ ነው። በትዳር ውስጥ ያሉ አለመግባባቶችና ልዩነቶች በቅዱሳን ምክር መፈታት እያቃተን ወደ ፍርድ ቤት እየተጓዝን ነው። አቤቱ የሆነብንን አስብ ተመልከት። ስድባችንንም እይ። ክርስቲያናዊ ማንነት በመለኮት የምናገኘው ማንነት መሆኑ ቆርቶ ዘረኝነት፣ የብሔርና የቋንቋ ትምክህት፣ ያላግባብ የተኮፈሰ የራስ ማንነት የምንተነፍሰውን አየር አፍኖታል። አቤቱ የሆነብንን አስብ። በቂ አይደለም ለመታደስ? በቂ አይደለም? እስራኤሎቹ እሱን ነው እስራኤሎቹ ያቀረቡት፣ ይሄንን ነው አቤቱ የሆነብንን አስብ ብለው ለእግዚአብሔር በዝርዝር አቀረቡለት። እና ገልጠን አሞኬ ማለት ካቆመን፣ ፔኑን ዲስትራክት ማድረግ ካቆመን ያለንበት ሁኔታ እንድንታደስ ግድ ይለናል ማለት ነው። ታሪኩን ተከትለን እንሄድና ኤርሚያስ 29 ላይ ምን ገጠማቸው እነዚህ ሰዎች በግዞት ላይ ያሉ ምን ገጠማቸው የሚለውን ታሪኩን ተከትለን እናያለን። ኤርሚያስ 29 ላይ እንደዚህ ይላል። ነቢዩ ኤርሚያስ ወደ ተረፉት የሙርኮ ሽማግሌዎች፣ ወደ ካህናቱም፣ ወደ ነቢያቱም ናቡከደነጾር ከኢየሩሳሌም ወደ ባቢሎን ሙርኮ ወዳፈለሰው ሕዝብ ሁሉ በኢየሩሳሌም የላከው ደብዳቤ ቃል ይህ ነው ይላል። ከዛ ደብዳቤ እግዚአብሔር በኤርሚያስ በኩል ላከላቸው። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና በመካከላችሁ ያሉት ሶስተኛው ችግር ይሄ ልነግራችሁ ነው። አሁን ዲሴፕሽኑን ካለፍን ዲናያሉን ካለፍን ሶስተኛው ችግር መንፈሳዊ ሆኖ የሚመጣው ነቢያቶቻችሁ ሟርተኞቻችሁ እያታለሏችሁ እናንተም የምታልሙትን ህልም አትስሙ፣ በስሜ ሐሰተኛ ትንቢትን ይነግሯችኋልና እኔም አላኳቸውም። የእግዚአብሔር ዋናው ዓላማ በግዞት ያወጣቸው ከዚያ ያወጣቸው ምን ሊያደርጋቸው ነው? እዚህ ጋር ይናገራል። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ፣ እናንተ ትሹኛላችሁ። እግዚአብሔር እሱን ጄኒውሊ እንዲፈልጉት ስለፈለገ ያንን ስለሆነ አቺቭ እንዲያደርጉ የተፈለገው በዛ ያሉበትን ቀን ሲቆርጥ ምን ይላቸዋል? 70 ዓመት በተፈጸመ ጊዜ ይላቸዋል። 70 ዓመት በዚህ ትቆያላችሁ። ቁርጥ አለ እግዚአብሔርን እንዲፈልጉ። ልክ ኤርሚያስ ላይ ታሪኩን እንደምታውቁት በኃይል ጩህ፣ ወደ እኔ ጩህ፣ እኔም የማታውቀውን ነገር ምን አደርጋለሁ አደርጋለሁ እያለ የሚናገረው በዋናነት ይሄ አሁን የሰማናቸው ችግሮች፣ እነዚህ ነገሮች በሙሉ ይዘን ምን እናደርግ ነው? እግዚአብሔርን እንድንፈልግ ነው። እግዚአብሔርን እንዳንፈልግ የሚያደርጉን ነቢያቶች ስለበዙ። ለምን? እንዴት ነው እንዳንፈልግ ያደርጉን? ልንገራችሁ። እንደዚህ ይላል፣ 70 ዓመት ትቆያላችሁ ብሎ ኤርሚያስ ነገራቸው። ቁርጥ አድርገው ከጣዖት ጋር ተለያይቶ ሊወጡ ምን ያህል እርግጠኛ እንደሆነ እንጃ፣ ታሪኩን ለመከታተል ሞክሬያለሁ። ከዛ በኋላ ከእግዚአብሔር ጋር በጣዖት የተቸገሩ አይመስሉም እስራኤሎች።
በጣም እርግጠኛ አይደለሁም ይሄን ግን ብዙ ስታነቡ ስታዩት የጣዖት ነገር አይመጣም ሌላ ይሆናል ችግራቸው ወደ ፈሪሳውያኖቹም ስትሄዱ የጣዖት አልነበረም ብዙ ጊዜ ችግር የነበረው እግዚአብሔር ዋና ትምህርት አስተምሯቸው ነው የወጡት ኤርሚያስ 28 ላይ ግን እንደዚህ ይላል ኤርሚያስ የንጨት ቀንበር ሰርቶ ላው ላይ አድርጎ ነው የሚነግራቸው ቀንበር እንደተጫነበት የንጨት ቀንበር ተሸክሞ በህዝቡ በጉባኤ መሃል እየሄደ ነበር የሚያሳያቸው የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ብሎ ይናገራል የባቢሎንን ንጉስ ቀንበር ሰብሬ ያለው የሚል ነብይ መጣ ሰብሬው አለው የባቢሎን ንጉስ ናቡከደነጾር ከዚህ ስፍራ ወደ ባቢሎን የወሰደውን የእግዚአብሔርን ቤት ቃውሉ በሁለት አመት ውስጥ ይወስደዋል አለ ይሄ ደስ አይልም 70 አመት ከመጠበቅ ሐሰተኛ ነቢያቶች በዋናነት ችግራቸው እግዚአብሔርን እንዳልጠብቅ ነው የሚያደርጉን አንድ ጉባኤ አሙቀው መሄድ ነው የሚፈልጉት ተሳክቶላል ሆኖላል ይላሉ ከተሳካ እግዚአብሔርን ለምን ትፈልጋለህ መጽሐፍ ቅዱስ ሲናገር እግዚአብሔርን የሚጠባበቁ ኃይላቸውን ያድሳሉ ይላል ኃይል የሚታደሰው እግዚአብሔርን ስናገኝ ብቻ አይደለም ስንጠባበቅ ነው መጠባበቅ እግዚአብሔርን ኃይል ያድሳል ኃይላችን ሲታደስ እግዚአብሔርን እንጠባበቃለን እግዚአብሔርን ስንጠባበቅ ኃይላችን ይታደሳል ነገሩ የሚቀጥል ነው ቼን ነው እግዚአብሔርን የሚጠባበቁ እኔን ጠብቁ ወደ እኔ ጩሁ እኔን ፈልጉ ሲላቸው 70 አመት ነው ሲላቸው ሐሰተኛ ነቢያቶች አልቋል በሁለት አመት ይከናወንላል ይላሉ ብዙ የሐሰተኛ ነቢያቶች ቁጭ ብላችሁ ካያችሁ ሆኗል ተከናውሯል ሰበርኩል ቀንበሩን ሂድ ይላሉ ለምን እግዚአብሔርን ትፈልጋለህ አውቶማቲክ ይሄ ነገሮች ከሆኑልህ ማለት ነው አደገኛው ነገር የነሱ ስተት ብቻ ሳይሆን እግዚአብሔርን እንዳንጠብቅ ስለሚያደርጉ ነው እዚህ መጽሐፍ ቅዱስ ግን የሚናገረው በጣም የሚገርማችሁ የነብዩ ምን አደረገ መሰላችሁ? ሐናንያም የሚባለው አንዱ ነብይ ምን አደረገ? በህዝቡ ፊት እግዚአብሔር እንዲህ ይላል እንዲሁ በሁለት አመት ውስጥ የባቢሎን ንጉስ ናቡከደነጾር ለአሕዛብ ሁሉ አንገት ሰብራለሁ አለ። ነብዩ ኤርሚያስ መንገዱ ከኤርሚያስ ላይ ቀንበሩን ወሰደና ሰበረው። ሰበረውና እግዚአብሔር ሰብሮታል ቀንበሩን ምንድነው የሚያስፈልጋችሁ? ልትመለሱ ነው አለቀ አለው። ከዛ ኤርሚያስን እግዚአብሔር ተበቀና እንደዚህ አለው እግዚአብሔር እንዲህ ይላል አንተ የእንጨትን ቀንበር ሰብራል እኔ ግን በርሱ ፋንታ የብረትን ቀንበር ሰራለሁ። አገር ቤት አይታችኋል ስካውን ኮኛ የት ነበርን? በኢኮኖሚ በሁሉም ነገር በመንፈሳዊ ማድገር የት ነበር መድረስ ያለብን? እንደተሰበረልን የእንጨት ቀንበር ግን የብረት ቀንበር ተሸከመን። አሁን የብረት ቀንበር ሀገራችን ላይ ተቀምጧል። ለምን? እነዚህ ነቢያቶች የሚያደርጉት እግዚአብሔርን እንዳንጠብቅ ምን ያደርጋሉ? የእንጨቱን ቀንበር ሰበርኩ ሲል እግዚአብሔር የብረት ጉባኤው ላይ የእንጨት ቀንበር ይሰበርላል ስትወጣ የብረት ቀንበር ተሸክመት ይሄዳል። እና ያ ደግሞ ለነሱ ቶሎ ቶሎ የገቢ ማግኛ ነው ቶሎ ቶሎ ነው የሚያደርጉት ግን አደገኛው ነገር እግዚአብሔርን እንዳንጠብቅ ያደርጉናል። እና ሐዋርያቶች እኮ መንፈስ ቅዱስ ሲመጣ ጠብቁ ተብለው ከዛ 40 ቀን ከዛ በኋላ ደግሞ ካረገ በኋላ 10 ቀን በዚህ ዘመን ቢሆን በሶስተኛው ቀን አልቋል ብለዋቸው መንፈስ ቅዱስ ሰው የሚያገኝም አይመስለኝም። ተከናውኖልሃል አልቆልሃል አርጓል ሂድ ቤት ግባ ታገኛለህ ባንክ ግባ አካውንት ሞልቷል እንደዚህ ነው ኮሚሉ። እግዚአብሔር ግን የሚፈልገው እሱን እንድንጠብቀው ነው። እግዚአብሔርን ከመጠባበቅ ወደ ኋላ የሚያረጋቸው ነገር በሙሉ እሱ አደገኛ ነው። እግዚአብሔርን የሚጠባበቁ ኃይላቸውን ያድሳሉና ይላል። ይሄ ነብይ ሞተ ይላል አሁን በጸጋ ዘመን ላይ ስላለን ነው። እና እግዚአብሔር ምን ይላል? እነዚህ ሐሰተኛ ነቢያቶች ተከናውኗል ተደርጓል ይላሉ። እግዚአብሔርን በዋናነት እግዚአብሔርን እንዳንሰማ ስለሚያደርጉ ነው። እስራኤሎች ግን ቅድም እንዳልኳችሁ የዛ ልጁን እንኳን መንገድ ሲሄድ የተቀጣው በፍጥነት ሲነዳት እንከተለው ደርሰናል። እስራኤሎች ግን ችግሩን ያቁ ነበር። የሚገርማችሁ ኢሳይያስ 63 ላይ እንደዚህ ይላል እነርሱ ግን አመጹ ቅዱስ መንፈሱን ማስመረሩ ስለዚህ ተመልሶ ጠላት ሆናቸው እርሱም ተዋጋቸው። ውጊያቸው ከማን ጋር ነው? ከባቢሎን ጋር ነበር ከእግዚአብሔር ጋር። እግዚአብሔር ምን ይላል? ልኬ የሰሜንን ወገኖች ሁሉ ባሪያዬንም የባቢሎን ንጉስ ናቡከደነጾርን ሰዳለሁ። ባሪያዬ ነው ናቡከደነጾር። ናቡከደነጾር የማባሪያ ነው የእግዚአብሔር መጠቀሚያ ባሪያ ነው። እኔ ነኝ የላኩት ስላልሰማችሁኝ። ስለዚህ ውጊያው ከማን ጋር ነው ማለት ነው? ከእግዚአብሔር ጋር። ስለዚህ እስራኤሎች ሁሌ ሲሸነፉ ነገሮች ሲከብዳቸው የሚሉት ምንድነው? ከእግዚአብሔር ጋር ያለን ነገር መታደስ አለበት። የጠላቶቻችን ጉልበት አይደለም፣ ቅድም የዘረዘርኩት የኃጢአት ጉልበት አይደለም ከባዱ፣ እግዚአብሔር አለመኖሩ ነው ከባዱ። እግዚአብሔርን አፕላይ አለማድረጋችን ነው ከባዱ። እነዚያ የዘረዘርኩላችሁ ነገሮች ብዙ ነገሮች ቢነሱ እነዚህን ነገሮች በእግዚአብሔር ፊት እናቀርባለን። ግን በዋናነት ለዚህ ጉዳይ አቤቱ አስበን ዘመናችንን አድስ ና ብለን እግዚአብሔርን መፈለግ ላይ ነው መምጣት ያለብን።
እዛው ኢሳይያስ 63 ላይ ምን ይላል? አቤቱ ከመንገድ ለምን አሳትከን? ያሳታቸው ማን ነው? እግዚአብሔር ስላልሰሙት። እንዳን ፈርሃም ልባችን ለምን አጸናህብ? ገባ ልባቸው ጸንቷል። አንዳንዴ ልባችሁ ከጸና በኃጢአት እየተራመድን ምንም ማድረግ አንችልም። እግዚአብሔር አሳልፎ ልባችንን ለምኞቶቻችን ከሰጠን ለምን አጸናህብ? ስለ ባሪያዎች ስለ ርስት ነገሮች ተመለስ። የተቀደሰው ህዝብ መቅደስ ጥቂት ጊዜ ወረሱ፣ ጠላቶችም ረግጠውታል። ለዘላለም እንዳንገዛ በስም እንዳልጠራህን ሆነናል አሉ። ወደ መፍትሄው እንምጣ። መፍትሄው ላይ እንደዚህ አሉ፣ ሃሌሉያ። እርሱም እንዲህ ብሎ የቀደመውን ዘመን አሰበ፣ የበጎቹን በረት ከባህር ያወጣው ወዴት ነው ያለ? ሃሌሉያ። መፍትሄው ምንድነው? ያ የበጎቹን በረኛ ከባህር ያወጣው ወዴት ነው ያለው? Where is he? If only we could find him. አሉ። ይሄ ብቻ ነው መፍትሄው። የት ነው ያለው እርሱ? እርሱ የኤርትራን ባህር የከፈለው ወዴት ነው ያለው? አሉ። የት ነው ያለው? ቅዱስ መንፈሱን በመካከላችን ያሮረ ወዴት ነው ያለው? Where is he? He is somewhere. ወዴት ነው ያለ? የከበረውን ክንድ ከሙሴ ቀኝ ያሰደደ ለራሱ የዘላለምን ስም ያደርግ ዘንድ ውሃውን በፊቶች የከፈለ በምድረ በዳ እንደሚያልፍ ፈረስ በቀላይ ውስጥ ያለ እንቅፋት ያሳለፋቸው ወዴት ነው ያለ? Where is he? If only we could find him. አሉ። እርሱን ካገኘን ነገሮች አለቁ አሉ። Where is he? እርሱን መፈለግ ነው መታደስ ማለት፣ እግዚአብሔርን ማግኘት ማለት ነው። በቀላይ ውስጥ ይላል፣ በባህር ውስጥ። ባህሩ እኮ ውሃው እንኳን ቢከፈል ብዙ እኮ እንቅፋት አለው። ያለ እንቅፋት ያሳለፋቸው እርሱ ወዴት ነው? Where is he? እርሱን ነው የምንፈልገው። እርሱን መፈለግ ነው የኛ ስራ። እርሱን ማግኘት ነው የኛ ስራ። የኤልሳን ታሪክ ታቃላችሁ አይደል? ኤልሳ በትጋት ነበር ኤልያስን የሚከተለው። ይከተለዋል። ተመለስ፣ ወደ ዮርዳኖስ ልሄድ ነው ተመለስ ይሉል። አልመለስም በነፍሴ እምላለሁ ይሏል። እየተከተለው ምን ይሏል? ምንድነው ከኔ የፈለግከው አለው። ያንተ እጥፍ መንፈስ በኔ ላይ እንዲያርፋለሁ። እኔ ስነጠቅ ሲሄድ ካየ ይሆንልሃል አለው። ተከተለው፣ ሄዱ። እየተከተለው ሄደ። ከዛ ምን ሆነ? ሲነጠቅ አየው። ከዛ በኋላ እጥፍ መንፈስ እሱ ላይ አረፈ። ግን አንድ ነገር ገጠመው። እሱ ሲመለስ ዮርዳኖስ ባህር ገጠመው። ዮርዳኖስ ባህርን ሲያይ እሱ ከዚህ በፊት አልተለማመዱትም። ወደ 50 የሚሆኑ ነቢያቶች ናቸው ምናምን ከሩቅ ያውታል። ይሄ ሰውዬ ይከናወንለታል አይከናወንለትም? እውነት ከኤልያስ ጋር እንደነበር ከዚህ ሰውዬ ጋር አለ እግዚአብሔር ነገሮች። ዮርዳኖስ ጋር ቆሞ ኤክስፐርት አልጠራም። ባገዳ ልሻገረው ወይስ እየዋኘው አላለም። ነው ይሄ ውሃ መቼ ነው ሲዝኑ? መቼ ነው ጎርፎ ነው የሚመጣው? ደራሽ አለው? ለዋኝና ለሞክረው አላለም። አንድ ነገር አለ። የኤልያስ አምላክ እግዚአብሔር ሆይ ወዴት ነህ? ሃሌሉያ። የኤልያስ አምላክ እግዚአብሔር ሆይ ወዴት ነህ? ሃሌሉያ። ዮርዳኖስ በበዛበት ምድር ላይ ዋኝተን አንዘልቀውም ነው የኔ መልእክት። የኤልያስ አምላክ እግዚአብሔር ሆይ ወዴት ነህ ልንል ነው። ወዴት ነህ? የኤልያስ አምላክ የነ ሉተር አምላክ የነ ዌስሊ አምላክ ተሐድሶን ያመጣው አምላክ ወዴት ነው ያለኸው ልንለው ነው። ሁሉን ዝርዝር በትዳራችን፣ በኑሯችን፣ በስራ፣ በሁሉም ዮርዳኖስ በሞላበት ዓለም ላይ ነው የምንለው። ስንቱን ዮርዳኖስ ስንቱን እንሻገረዋለን? ስንቱን ስንዋኘዋለን? የኤልያስ አምላክ እግዚአብሔር ሆይ ወዴት ነህ? ሃሌሉያ። ኢፍ ኦንሊ ዊ ኩድ ፋይንድ ሂም ይፈልኝ። እሱን ካገኘነው ነገሮች አለቁ። የኤርትራን ባህር የከፈለው ኤርትራ ከፊታቸው የፈርዖን ሰራዊት ከኋላቸው ሲመጣ እኮ ሌላ መፍትሄ የላቸውም። በፊት እየተሽሎኮለኩ ሄዱ። መሽሎኮለክ አይችሉም። ከፊትም ከኋላም ከባድ ነው። እግዚአብሔር ወዴት ነው አሉ። የጠፋው ልጅ ታሪክ ታውቃላችሁ አይደል? ለአባቱ እኔ የተሻለ መንገድ አለኝ አለው። እኔ የተሻለ መንገድ አለኝ፣ ድርሻዬን ስጠኝ አለው። ድርሻውን ይዞ ሄደ ይላል መጽሐፍ ቅዱስ። በፊቱ ያለው ገንዘቡ አለቀ፣ ተራቆተ፣ ራበው፣ ተጎሳቆለ፣ የሞራል ላይፍ የወደቀ ላይፍ ኖረ። ከዛ በኋላ እንደዚህ ይላል እግዚአብሔር ቃል፣ ወደ ልቡ ሲመለስ አባባ ወይራ ይባል፣ አባባ የት ነህ አለ። That's the only መፍትሄ። ቁጭ ብሎ እንትን ያጠፋውና ያላጠፋውን ቁጭ ብሎ ካልኩሌት አላደረገም። አባባ አባባ የት ነው አለ። አባባ ነው የምፈልገው አለ። ውዴ ወዴት ነው እንዳለች፣ ውዴን ያገኛችሁት እንደሆነ በአንተ ፍቅር ተይዣለሁ እንዳለችው አባባን ካገኘሁት አለ። ለምን ከባሮቹ አንዱ አልሆንም? ለምን አዛብ አልጠርግም? ግን አባቴን ላገኘው አለ። ሃሌሉያ።
አባባ አለ አባቴን ላግኘው እንጂ አዛባን ቢሆን ጠርጋለው አለ አባባን ብቻ ላግኘው አለ ወደ አባታችን መመለስ ማለት ነው መታደስ ነገሮች ከባድ ናቸው ወገኖቼ ሰላም በምድር ላይ አይኖርም ቅድም እንዳልኳችሁ ኃጢያትን የተሸከሙ ፖሊሲዎች ምድሪቷ ያስተጋባች የመጣችሁ ደራሹ ዮርዳኖስ ብዙ ነው ቆም ብለን ኤልያስ አምላክ ወይ ወዴት ነህ ልንል ያስፈልጋል የመጨረሻ ታሪክ የያዕቆብን ታሪክ አነሳለሁኝ ያዕቆብ እንደምታስታውሱት ከናቱ ጋር ተማክሮ የኤሳውን በኩራትም ምኑንም ወሰደ እንደውም ኤሳው ሲናገር ወነተም ስሙ ያዕቆብ ተባለ ሁለት ጊዜ አታሎኛል በፊትም ብኩርናይን አሁንም ደግሞ በረከቴን ወሰደአል እናትየው የለምድ የበግ ለምድ አድርጋለት አባትየውን አታላ ሄደ ከዛ የት ሄደ ከሄደ በኋላ ላዋጋ ምን ሆነ ሀብቱን አካበተ ምን ያህል ሀብት አገኘ ብዙ ሀብት አገኘ ሚስት ልጆቹን ይዞ ከብቱን ይዞ ሲመጣ አንድ ችግር ብቻ ተጠበቀው ምንድነው እሱ ኤሳውን እንዴት አገኘዋለዋል ኤሳው ነው ችግር ያለ ነገሮች ሁሉ ተከናውነውልኛል አለ ኤሳውን ግን እንዴት ላግኘው አለ ከብቶቹ ለሶስት ቦታ ከፈለ ይላል የመጀመሪያው ምን አለ አንተ ማነህ ወዴትስ ትሄዳለህ እነዚህስ ምንድናቸው ቢለ ባሪያ ያዕቆብ የላከው ነው ጌታዬ ኤሳው ወይ ባሪያ ያዕቆብ የላከው ነው ይሄን ላንተ ነው የላከው ብላችሁ ስጡት ደሞ መልእክት መተው ሲነሩት 400 ደሞ ሰዎች አብረውት አሉ ውይ ይገለኛል አለ በቃ ያጠፋኛል አለ ችግሬ ማነው አለ ኤሳው ነው በቃ ኤሳው ካገኘ ይገለኛል አለ ከዛ ያቦቅን ወንዝ ተሻገረ ካሻገረ በኋላ ከብቶቹን ከፈለ ሚስቱን ወደዛ አደረገ ልጆቹን ወደዛ አደረገና መጽሐፍ ቅዱስ ሲናገር ያዕቆብ ብቻውን ቀረ ይላል አንድም ሰው ይታገለው ነበር ይላል ለካ ያዕቆብ ችግሩ እግዚአብሔር ነው እንጂ ኤሳው አልነበረም ይታገለው ነበር አለ ሊያድሰው ሊቀይረው ያዕቆብ የነበረውን እስራኤል ሊያደርገው ለካ እግዚአብሔርን ማግኘት ነበር ችግሩ ዛሬ ያዕቆብ ያንደንዳችን ያዕቆብ አለን አሁን እኮ ይሄ ነው ችግሬ እጭቁ ትድረሰኝ እንጂ እቺን ዝግት አድርጌ በቃ አለቀ እቺነች እንጂ ነገሯ እቺን ባደርገ ምን ነው የያንዳንዳችን ኤሳው አለ ወገኖች ችግራችን ኤሳው አይደለም እግዚአብሔር ነው ከእግዚአብሔር ጋር መገናኘት ነው እግዚአብሔርን ማግኘት ነው ለዚህ ነው የጭኔ ሹሉዳ ተነካለና ምን አለ ነፍሴ ግን ምን አለች ድና ቀረች አለ አሁን አለ ያዕቆብ ሲናገር ሊነጋጋ አቅላልቷል ሊቀቀይ ሲለው ኖ ከብቶቼን ትቼ ለቅቄ መጥቻለሁኝ ሚስቴን ለቅቄ መጥቻለሁ ልጆቼን ለቅቄ መጥቻለሁ አንተን ግን አለቅም አለ ሃሌሉያ ቢነጋም ቢያቅላላም አንተን ግን አለቅም መፍቴ ያለው ለካ አንተ ጋር ነው አንተን ማግኘት ነበር ለካል ጌልጌላ ጴንኤል ሆነ ተቀየረ ሃሌሉያ ችግራችን ያዕቆብ አይደለም እያንዳንዳችን የራሳችን ችግር አለ ወገኖቼ ተባብረን በትጋት መጠበቅ ያለብን እንደ ቤተ ክርስቲያን ሩም ሰጠን የሆነ አንድ ሳምንት ሳይሆን ሩም ሰጠን ሌሎች ጥቃቅን ጸሎቶቻችንን አስቀምጠን ዋና የከችርቻሮ ጸሎት እኮ ያወጣል እግዚአብሔርን ወዴት ነህ ማለት እግዚአብሔር ሲገኝ ነገር ሁሉ መፍትሄ ስለሆነ ስለዚህ እግዚአብሔር ወዴት ነህ ናና አድሰን የምንልበት ሩም ሊያስፈልገን ይችላል እንደ ቤተ ክርስቲያንም እንደ ግለሰብም ተባብረን አንድ ሰው ቢሆን ከዚህ ሐሳብ ጋር ተስማማ አንድ ሰው ቢሆን አንድ ሰው ከእግዚአብሔር ጋር ሲሆን ማጆሪቲ ነው አንድ ሰው ቢሆን አንድ ሰው ቢሆን ምን ልንል እግዚአብሔርን ልንፈልግ እግዚአብሔርን ልንፈልግ ያዕቆብ አይደለም ኤሳው አይደለም ችግራችን ብዙ ኤሳዎች አሉ ብዙ ኤሳው አይደለም ችግር ይሄ ብቻ ምን ነው ችግር አይደለም ነገሮች ቆም ብለን ምን ልንል ያስፈልጋል እግዚአብሔር ወይ ወዴት ነህ የኤልያስ አምላክ ወዴት ነህ ያዕቆብ አምላክ ወዴት ነህ አንተ ወዴት ነህ አንተን ግን አለቅም አለ ሃሌሉያ ሁሉን ለቅቄአለሁ አለ በዘመናችን ብዙ ነገር ለቀናል ብዙ ነገር ትተናል ገና ወደፊት ብዙ ነገር እንለቃለን ከጎናችን የሚቀር የለም እግዚአብሔርን ግን አንለቅም ልንል ያስፈልጋል አንተን ቢነጋጋም ቢያቅላላም ሁሉን ለቅቄ መጥቻለሁ አንተን ግን አለቅም አለ ሃሌሉያ አንተን ግን ምን አለልም አለቅም አለ ዛሬ የኤልያስ አምላክን እንድንፈልግ ዛሬ የና አብርሃምን አምላክ ልንጠራው ዛሬ ለደረሰብን ዙሪያ ለዘረዘር ነው ለሆነብን ነገር ሁሉ መፍትሄው እግዚአብሔርን መፈለግ ነው እንጸልይ ሃሌሉያ